የኢትዮጵያን የብርኖት ታሪክ የባንክ ሴክተር ወደ ኋላ መለስ ብላችሁ ስታዩ የአንድ አገር የብርኖት ታሪክ አይመስልም። በደርግ ጊዜ ተቀየረ የተባለው የብርኖት አጠቃላይ ወጪው 18 ሚሊዮን ብር ነው። በ18 ሚሊዮን ብር ነው ደርግ ብር የቀየረው። እኛ ዛሬ በ37 ቢሊዮን ብር ለውጭ ኩባንያ ብቻ የከፈልነው ነው። ሌላ በጣም ብዙ ሎካል ወጪዎች አሉት። ይሄው ነበት ምክንያት ኢህአደግ ከቀየረው አጠቃላይ ብርኖት እኛውን የቀየርነው የ10 ብርኖት በእጅጉ ይበልጣል በቁጥር። በኢህአደግ ዘመን የነበረው አጠቃላይ የ100ም የ50ም ተደምሮ የአሁኑን የ10 ብርኖት አያክልም ቁጥሩ። በጣም በከፍተኛ ደረጃ ብር ይታተም ነበር ማለት ነው። የታተመው ብር ደግሞ ባንኮች ውስጥ ሳይሆን በየሰው ኪስ በየሰው ጓዳ ነው ያለው። ይሄ ኢንፍሌሽን ላይ አላግባብ የተረጨ ሀብት አንዱ ኮር ፕሮብለም ለኢንፍሌሽን እሱ ነው። ማኪያቶ በአምስት ብር ጠጥቶ 10 ብር ቲፕ ትቶ መሄድ ሰውና ማኪያቶ ሳይሆን ዳቦና ሻይ ለመብላት 5 ብር የሌለው ሰው ያለበት ሀገር ሲሆን እነዛ ማኪያቶ አቅራቢዎች ለአምስት ብር ማኪያቶ 10 ብር ቲፕ የሚሰጡ ሰዎች እየበዙ ሲሄዱ 15 ብር ያስገቡታል። ካልሆነም ችግር የእነሱ አሰስመንት አንዱ የሰው ቁጥርና የመክፈል አቅም ስለሆነ ይህን እያመጣ ያለው አላግባብ የታተመ ገንዘብ ቁጥርና በየሰው የተበተነው ሀብት ያው ያገኘንበትን መንገድ የራሱ ችግር ስላለበት የኢንፍሌሽን ቁጥጥርን በከፍተኛ ደረጃ ቻሌንጂንግ አድርጎት ቆይቷል ላለፉት 2 ዓመታት። ይህንን የምንፈታበት ምርት ከማምረት በተጨማሪ የኖት ለውጡ ይህንን ለመቀየር በከፍተኛ ደረጃ እድል ይሰጣል የሚል እምነት እና ሀሳብ ያለው። ከዚህ ውጭ በቅርቡ ናሽናል ባንክ ያወጣው ህግ ከ200 ሺህ ብር በላይ ሊወጣ አንድ ሰው ሊያወጣ አይችልም ከባንክ። ያው ይገባችኋል ፐርፐዙ ሌብነት ለመቀነስና ቅድም ያልኳቸውን የኢኮኖሚክስ ብራት ለመከላከል ስለሚያግዝ ነው። ሁለተኛው ከ1.5 ሚሊዮን ብር በላይ የያዘ ሰው ህገ ወጥ ነው የሚል፣ በአሁኑ ዝውውርም ከ1.5 ሚሊዮን ብር በላይ የያዘ ሰው አውቶማቲካሊ ቮይድ ነው፣ ይወረሳል ገንዘቡ ይወረሳል። መከላከያ ከወረሰው መከላከያ ለማጠናከር እንጠቀምበታለን። ለኛ ሰጡን መከላከያዎች ውረሱትና እናንተ አቅማችሁን አጠናክሩበት ገንዘቡ። እኛ ምን ፈልገው ህገ ወጥ ገንዘብ ይጠፋ ብቻ። ስለዚህ የተወረሰው ፖሊስም ከወረሰ መከላከያም ከወረሰ የሴኩሪቲ ተቋማት የሚጠናከሩበት ይሆናል። ከባንኮች አንጻር ሁለት አይነት አሰስመንት ነው ያለን። አሁንም ህገ ወጥነትን የሚያስፋፉ ባንኮች አሉ፣ ፎርጅድ የሚሰበስቡ ባንኮች አሉ። አሁንም የኢትዮጵያ ባንኮች ሆነው እነዚህ ባንኮች ከደህንነት ተቋማት ጋር ግልጽ እቅድ ነው ያወጣ ነው። በእያንዳንዱ ብራንች የሚታይም የማይታይም የሴኩሪቲ ተቋማት አሉን። ቨርቹዋሊም ፎሎ እናደርጋለን፣ ፊዚካሊም ፎሎ እናደርጋለን። አንድ ባንክ የኢትዮጵያን 50 ብር በዘር በሃይማኖት በሰፈር ሊያጭበረብር ከሞከረ ዘ ኔክስት ሞርኒንግ ባንክ አይደለም። ይሄ እንድታቁት ከፍተኛ የሆነ የተወናበደ ሀብት ነው ያለው። ጠንከር ያለ እርምጃ እንወስዳለን። ጥንቃቄ የተሞላበት ስራ እንድሰሩ የምንፈልገው አንዲት ብር ፎርጅድ፣ ለምሳሌ ፎርጅድ ናሽናል ባንክ ከእናንተ ሲቀበል በማሽን ብቻ ሳይሆን በሰውም ቼክ ያደርጋል። ሳምፕል ብቻ ሳይሆን እያንዳንዷን ብር ቼክ ያደርጋል። ከየትኛውም ባንክ አልፎ የመጣ ፎርጅድ ካለ ስለዛች ገንዘብ አለ የምንነጋገረው። ከዛ ባሻገር ይሆናል ንግግሩ ማለት ነው። እያንዳንዱ ባንክ እንደ ትራንዚሽን ወስዶት እንዳይንቀሳቀስ ከወዲሁ በጥንቃቄ እንድታስቡ ታስባችሁ ፈልጋለሁ። ጠንከር ያለ እርምጃ በመውሰድ ስለምናስተካክል ባንኮች ማጭበርበር የሚባል ነገር አይሰራም። የምታጭበርብሩ ከሆነ ለማጭበርበር የውጭ ባንኮች ይምጡና አይስሩት። ማገድ አያስፈልገንም፣ ፊንቴክ ምናምን ብለን መጨነቅ አያስፈልገንም። ሞባይል ባንክ ይፈጠር። እናንተን ፕሮቴክት ማድረግ ያስፈለገው የሀገር ኢኮኖሚ እንዳይጎዳ ባለቤት ሆናችሁ ታግዛላችሁ የሚል እምነት ስላለን፣ ያን ማድረግ ካልቻላችሁ የባለቤትነት ስሜት ከሌለ ኬንያ ገባ ደቡብ አፍሪካ ለውጥ የለው። ያን በፖሊሲ አንከላከልም ማለት ነው። ፎርጅድ ገንዘብ፣ ህገወጥ ገንዘቦች የጸጥታ ተቋማት ባወጣችሁት እቅድ መሰረት በጣም ጠንከር ያለ እርምጃ እየወሰድን ኢኮኖሚው የምናረጋጋበት መንገድ እንከተላለን። ከባንኮች የምንፈልገው አሁን በወጣው መመሪያ መሰረት በውይይት የምናስተካክለው ካለን
እንደተጠበቀ ሆኖ በዚያ መመሪያ መሰረት ብቻ መፈጸም ነው ትራንዛክሽኑ። ከዛ ውጭ ያለ ማንኛውም ፈጠራ የታከለበት ሌብነት እንደርስበታለን። ስንደርስበት ጠንከር ያለ እርምጃ እንወስዳለን። ይሄ እንዳለ ሆኖ የሞደርን ግብይት ስርዓት በሀገራችን እንዲፈጠር ገንዘብ በእጅ መያዝ እየቀነሰ እንዲሄድ አቶ አቤ ሪኮመንድ እንዳደረገው ምናልባት ብሩን ዝቅ አድርጎ ሁሉም ሰው በባንክ ገንዘቡን ቢያስቀምጥ ጥሩ ነው። አንደኛ ኮሮና የመጣባቸው ሀገራት ቻይናን ጨምሮ በኮሮና ምክንያት ብቻ ብር ቀይረዋል። እንደኛ በጣም የብር ቀይር የሚያደርጉ ሀገራት በቀላሉ ለበሽታ ይጋለጣሉ። ሁለተኛ የሞባይል ባንኪንግ ቴሌ እየጀመረ ነው። ትናንሽ ትራንዛክሽንስ በሞባይል ማካሄድ ይቻላል። ከዛ ከፍ ያለውን ባንኮች በቼክ እና ከአካውንት አካውንት ባለ ትራንስፈር፣ ዝቅ ያለ ካሽ ደግሞ ሲሆን በተወሰነ መንገድ ስለሚያስተናግዱ ሰዎች በተቻለ መጠን ገንዘባቸውን በእጅ ከመንካት ወጥተው ባንክ ማስቀመጥ ለምናስበውም ኦቶሜትድ የሆነ የሞደርን ግብይት እድል ይሰጣል። በሌላ መንገድ ደግሞ ከበሽታም ይታደጋል። ይሄ እንዲሆን ቴሌ ሞባይል ባንኪንጉ ማፋጠን፣ እናንተም በቀለጠፈ መንገድ በኤሌክትሮኒክስ የሚዘዋወሩ ገንዘቦችን ፈጠራ በማከል መስራት እንድትችሉ እና ፋይናንሻል ኢንክሉዥንን ማረጋገጥ የሚያስችል እርምጃ እንዲሆን ሰፊ የሪፎርም ለውጦች በእናንተም ውስጥ ይጠበቃል። ከሴኩሪቲ ተቋማት አንጻር አንደኛ አሁን አቤ እንዳነሳው ብላክ ማርኬት ያው ቅድ ወጥቷል፣ ዝግጅት ተደርጓል። ብላክ ማርኬት በአሁኑ ብዙ አይጠቅምም። ብላክ ማርኬት ገንዘብ ወስዶ ነው ዶላር የሚሰጠው። ያ ያከማቸው ብር ወረቀት ከሆነ ዊ ዶንት ማይንድ ዶላሩ ቢሄድ፣ ግን ያከማቸውን ብር የሚያስገባበት ባንክ ካለው ነው ችግር ያለው። ለምሳሌ 1 ሚሊዮን ዶላር በ30 ሚሊዮን ብር ቀይሮ ያ 30 ሚሊዮን ብር ወረቀት ከሆነ ጉዳቱ ግማሽ ነው። ጉዳቱን የሚያጠነክረው 30 ሚሊዮን ብር ባንኮች ተቀብለው በአዲሱ የብር ልውውጥ ውስጥ እድል ካገኘ ብቻ ነው። እና ሎ ኢንፎርስመንት ኤጀንሲስ አንደኛ ብላክ ማርኬት፣ ሁለተኛ አየር መንገድ ከዛሬ ጀምሮ በአስቀመጥነው አቅጣጫ መሰረት እያንዳንዷ ሻንጣ ማስወጣት ማስገባት በማይችል በአየር መንገድ ጥብቅ ሴኩሪቲ ይደረጋል። በቦርደር አካባቢዎች ላይ በተለይ ከጅቡቲ፣ ሶማሌ፣ ሱዳን ከፍተኛ ገንዘብ እንዳለ ይታወቃል። በነዳጅ ቦቴ የሚሆን በምግብ መንገድ በተለያየ መንገድ ገንዘቡ እንዳይገባ ሎ ኢንፎርስመንት ኤጀንሲስ በወጣው እቅድ መሰረት ከመነሻው ጀምሮ ሰፊ ጥበቃ ያደርጋሉ። ከወረሱ ይወስዱታል። አንፈልገውም እኛ ገንዘቡን። ወርሰው ሎ ኢንፎርስመንት ኤጀንሲስ ይጠናከሩበታል። ገንዘቡ ለመንግስት ገቢ ነው ብሎ መዘናጋት አያስፈልግም። በዚህ ጉዳይም የሚተኛ ወታደር ፖሊስ ካለ በሀገር ሉዓላዊነት ላይ መደራደር መሆኑን ማሰብና የሚያስጠይቅ መሆኑን ከግምት ማስገባት። ድንገተኛ ፍተሻዎች ይካሄዳሉ። በተለያየ በምንጠረጥራቸው ቦታዎች በግለሰብ ቤት የሚሆን ንግድ ቦታ ድንገተኛ ፍተሻዎች ይካሄዳሉ። መስተካከል ስላለበት ኢኮኖሚው ወጣ ወጣ ያሉ ሜጀሮች እንወስዳለን። በድንገተኛ ፍተሻዎች ሎ ኢንፎርስመንት ኤጀንሲስ ግልጽ እቅድ አላቸው። በዚያ መንገድ የብር ኖት ቅየራ ብቻ ሳይሆን በቀጣይ የኢትዮጵያን ኢኮኖሚ በሚያረጋጋ መንገድ መፈጸም በጣም አስፈላጊ ይሆናል። ይህ እንዲሆን ምናልባት አቤ ያነሳውን በተወሰነ ደረጃ እኛም ጋር አከራካሪ ጉዳይ ስለሆነ የኔ ፍራቻ የነበረው ባንኮች ኖቱ በጣም ብዙ ስለሆነ እንደዛኛው ጊዜ አይደለም፣ ያኛው ኖቱ ትንሽ ነው። አሁን ብራንች የጨመረ ቢሆንም ያሁን ኖት ብዙ ስለሆነ በሚል ነው ያሰብነው። ሁለተኛ አካውንት መክፈት በራሱ አሁን ካለው ዳብል ሊያደርግ ይችላል የሚል ግምት ነው ያለን። ለማስተናገድ ትቸገራላችሁ የሚል ስጋት ስለነበረን ነው። ዋናው ስራው የሚያልቀው በአንድ ወር ነው። ከአንድ ወር በኋላ ያለው የትናንሽ የተዘነጉ ገንዘቦች ለማስተናገድ እድል መስጠት እንጂ በአንድ ወር ውስጥ ከመቶ ሺህ ብር በላይ ያለው ማንኛውም ሰው አካውንት ከፍቶ የሚጨርሰው በዚህ ወር ይሆናል። አንድ ሁለተኛ አንድ ሰው 10 ሚሊዮን ብር ኖሮት በአምስት ሰዎች ገንዘቡን እየላከ እናንተ ጋር ወደ ራሱ አካውንት ማስገባት አይችልም። ብር ይዞ የመጣው ሰውዬ መታወቂያውና ስሙን ወስዳችሁ በሱ ስም ነው አካውንት የሚገባው። አንደኛ አካውንት የሚከፈተው፣ ሁለተኛ ባመጣው ሰው ስም አካውንት የሚከፈተው። ምን ማለት ነው? አትሊስት ትክክል ባልሆነ መንገድ የተሰበሰበ ሀብት ካለም ይሰራጭልን።
ገንዘብ በስምህ ቀይርልኝ የሚል ሰው ሰርቆት ስለሆነ ተቀብላችሁ ምትቀይሩ ሰዎች ደግሞ በእናንተ አካውንት ስለሆነ ውሰዱት ገንዘቡን። አትሊስት ዲስትሪቢዩሽኑ ይስተካከል ማለት ነው። 100 ሚሊዮን በተለያየ ሰዎች ካደረገ በተለያየ ሰው አካውንት ከሆነ ፌርም ባይሆን ሰምሃው ስርጭቱን ስለሚያበዛው ከጥቂቶች ስለሚያስወጣው ጥሩ ነው እሱ። ጥሩ ማለት ንጽጽር ነው እንግዲህ የሚቻለው የሚፈለገው ፉሊ ህጋዊ ማድረግ ነው። ይሄንን እያንዳንዱ ሰው አካውንት እየከፈተ ብሩን ማስቀመጥ ከቻለ የካሽ ትራንዛክሽን ከቀነሰ በእናንተ ኢንዱስትሪ ውስጥ ያለውን ኢምፓክት መናገር አያስፈልግም። ከአይነ ስውራን አንጻር በተደጋጋሚ ኢሹ ይነሳል። በአሁኑ የብር ኖት ለውጥ በከፍተኛ ደረጃ የነሱን ጥያቄዎች ምላሽ ለመስጠት ጥረት ተደርጓል። ሁለተኛው የፋይናንሻል ሴክተሩ እንዲገነዘብ እንፈልገው ከፍተኛ ጥራት ያለው ኖት ነው። ይሄ አባባል ሳይሆን መጀመሪያ ሀብት ላለማውጣት የተለያዩ ሀገራት ወዳጅ ሀገራት ለምንን ነበር ብሩ እንዲያትሙልን ሳናውጣ ገንዘብ እንዲያትሙልን። በዛ ሂደት ውስጥ የተማርነው ነገር ሁለት ነገር ነው። አንደኛው የብር ጥራት የምናውጣውን ወጪ ይወስናል። የብር ጥራት የምንፈጽምበት ጊዜም ይወስናል። አንድ ወዳጅ ሀገር አትምላችኋለሁ ብሏል። 3 አመት ከሰጣችሁኝ በ3 አመት ጊዜ በተወሰነ ደረጃ ኳሊቲው ኤግዛክትሊ ከዚህ ጋር ትንሽ ዝቅ ያለ አትምላችኋለሁ በነጻ ብሎ ነበር። ግን 3 አመት በጣም ሰፊ ጊዜ ነው። ሁለተኛ ጥራት ኮምፕሮማይዝ ማድረግ አልነበረብንም። ጊዜ ለመቆጠብ በአንድ ሀገር ሳይሆን በብዙ ኩባንያዎች ነው ያተምነው ገንዘቡን። ጥራቱን በሚመለከት እኔም ለመንኳቸው ሀገራት እንደነገሩኝ የዚህ ብር ጥራት እናንተ መደም ስለምታቁ በተቻለ መጠን ከፍ ያለና ረጅም ጊዜ ማገልገል እንዲችል ተደርጎ የተሰራ ነው። ሴኩሪቲ ፊቸሩም እንደዚሁ ቅድም ይናገር እንዳነሳው በተቻለ መጠን ለፎርጅድ እንዳይጋለጥ ሆኖ የተሰራ ነው። ከዚህ በተጨማሪ በብር ኖቶች ላይ ከኋላ ያለው ትርክት ናሬሽን አንደኛው ለኢትዮጵያውያን አስፈላጊው ነገር ሰላም ነው። ሰላምን የሚያንጸባርቅ መሆን አለበት። ለዚህም እያንዳንዱ ህፃን እያንዳንዱ ሰው እርግብ ብቻ ሳይሆን የሆነ አበባ ያዘች እርግብ ናት የምትታየው እሷን እያየ ለሰላም ያለንን ፍላጎትና ቁርጠኝነት የምናሳይበት እንዲሆን፣ ሁለተኛ ከአምስቱ በኢኮኖሚ ካስቀመጥናቸው ፒላርስ አንዱ ቱሪዝም ነው። ግን ደግሞ የተዘነጋ ነው። ባለፉት ዓመታት ከቱሪዝም ማግኘት የሚገባንን አላገኘንም። አሁን ኢንቨስት እያደረግን ነው። ቱሪዝምን የሚያንጸባርቅ መሆን አለበት። ጥቁር አንበሳ የኢትዮጵያ መለያ ነው። ዋሊያ አይቤክስ የኢትዮጵያ መለያ ነው። ሂስቶሪካሊ ቅድም የተነሱት ቅርጾች፣ ቅርጻ ቅርጾች እና ቤተ መንግስቶች እነሱም የኢትዮጵያ መለያ ናቸው። እነሱም በደንብ በሚያሳይ መሆን አለበት። ቱሪዝም አትራክት የምናደርግበትና ያን ቲንኪንግ ኢንደክት የምናደርግበት መሆን አለበት የሚል ሂሳብ ያለው። ሶስተኛ ከታሪክ አንጻር አካታች መሆን አለበት። ሁሉን ኢትዮጵያዊ የሚያካትት መሆን አለበት። ፋሲል አለ ድሮም አሁንም፣ አክሱም አለ ድሮም አሁንም፣ ሐረር አልነበረም አሁን ነው የገባው፣ ሶፍመር አልነበረም አሁን ነው የገባው። ሁሉንም ታሪክ ማስቀመጥ ባንችልም በተቻለ መጠን ኢንክሉሲቭ መሆናችንን ማሳየት አለብን። በትራክተርና በበሬ የሚታረስ እርሻ ከምናደርግ ሞደርን ይሁን እርሻው ትራክተር ይሁንና በበሬ የሚታረሰውን ትተን ግመል እናርግ። አፋሮች፣ ሶማሌዎች እና ሌሎች አርብቶ አደር አካባቢዎች የኛ ገንዘብ ነው ብሎ እንዲያስቡ ግመል እንጨምርበት። ያኔ ነው የኢትዮጵያ ብር ሆኖ ሁሉንም የሚያካትት የሚሆን። ከታሪክ አንጻር በተቻለ መጠን አካታች ይሁን ነው። ሶስተኛው በእኛ በአስተራማት እቅዳችን ውስጥ ፒላር የሆነው ግብርና ነው። ግብርናን ከምናስበው በኩታ ገጠም ሞደርን ከማድረጉ ጋር የተያያዘውን ዘመናዊ እርሻ የሚያሳይ ይሁን። አራተኛ ኢንዱስትሪ ነው፣ ኢንዱስትሪ የሚያመላክት ይሁን። ከሶስቱ ከአምስቱ ፒላሮች ያልተካተተው ማይኒንግ ብቻ ነው። ቴክኖሎጂ ራሱ የብሩ ህትመት እና የተሄንበት መንገድ ቴክኖሎጂን አፕላይ ያደረገ ነው። ተካቷል። ይሄ ፒላር ግብርና ተካቷል፣ ኢንዱስትሪ ተካቷል፣ ቱሪዝም ተካቷል። ማይኒንግ እንግዲህ ወርቅ ለማስቀመጥ ወርቅ እኛ ጋር ብቻ አይደለም ያለው፣ ደግሞ ወርቁ ሞቶ ብዙ ስላልጠቀመን ወደፊት በደንብ ከወጣ በምናሳትማቸው ብሮች ውስጥ እናየዋለን። እስካሁን ማይኒንግ ብዛም
እዚህ ግባ የሚል ነገር አላመጣም በሚል አልገባም። የመጨረሻው ትብብር ነው። ለምናስበው ማንኛውም የሰላም የልማት የእድገት ጉዞ ኢትዮጵያውያን መተባበር አለባቸው። እሱን ደግሞ ምናልባት የክርስትና ምልክት ወይም የእስልምና ምልክት ወይም ያንድ አካባቢ የባህል ልብስ ካደረግን ሁሉም መጥቀስ ስለማንችል ኢትዮጵያውያን የሆኑ ሴትና ወንዶች ብራውን አይን ያላቸው በትብብር መንፈስ ቢታዩ ዚጋ እጅ ለእጅ ተያይዘው ሁሉ ነገር እናረጋግጥበት መንገድ እሱ ነው የሚል ሐሳቤ ነው ያለው። እና ቡና ያው ቡና ነው እንደምታቁት። በተቻለ መጠን በዲዛይኑ በጥራቱ በጊዜው እና በሚስጥርነቱ አስፈላጊ ይባለውን ነገር ለማምጣት ጥረት ተደርጓል። በእኛ በኩል ማክሲመም ማድረግ የሚገባንን ነገር አድርገን ነው ያደረስ ነው። ከጥያቄ አንጻር የተነሳው ጊዜውን በሚመለከት ብሔራዊ ባንክ መልሶ ከባንኮች ጋር ተነጋግሮ አንድ ወር 90% 95% ሜጀር ስራ የምንሰራበት ሌላ አንድ ወር የቀረውን የምንሰራበት ምናልባት የሚንጠባጠብ ካለ በኋላ የሚታይበት መንገድ ብንከተል እና ጊዜው አቤ እንዳነሳው በደንብ ኮንሲደር ቢደረግ ጥሩ ነው። ከቻላችሁ እናንተ የኔ ፍራቻ አትችሉም ብዬ ነው። እናንተ እንችላለን ካላችሁ ቢያጥር መጥፎ አይደለም። በሁሉም መንገድ አቤ ያነሳቸውን ከገንዘብ ቁጥርና ከጊዜ አንጻር ታሳቢ ብናረክ፣ እህት ያነሳችሁን ከኢንፎርሜሽን አንጻር በጣም ትክክል ነው። እናንተም ከዛሬ ጀምሮ በሙያችሁ ሚዲያ በመጠቀም ማስተማር አለባችሁ። ስለ ገንዘብ ኖቱ ብቻ ሳይሆን ሴቭ ማድረግ ያለው አስፈላጊነት፣ ባንክ የተቀመጠ ገንዘብ አሁን በየቦታው የሚጠፋ የሚቃጠል ነገር ሲኖር ባንክ የተቀመጠ ነገር ለብዙ ነገር ጠቃሚ ስለሆነ ህዝቡ አውቆ ገንዘቡን ባንክ እንዲያስቀምጥ ማስተማር ያስፈልጋል። አዌርነስ ላይ እኛም እንሰራለን፣ እናንተም ብትሰሩ መልካም ነው። አንዳንድ አርሶ አደሮች የተከማቸ ብር ይይዛሉ የሚል ኮንሰርን ተነስቷል። በተለይ ወርቅ ባላይ በሆነ መንገድ የሚሰበስቡ አካባቢዎች በዛ ያለ ብር ይይዛሉ የሚል ሀሳብ ተነስቷል። ለሱ ያዘጋጀነው አሰራር ስላለ በሱ እናያለን ከእናንተ ጋር። ነገር ግን በጥቅሉ ባይወሰድ ሀሳቡ የኢትዮጵያ አርሶ አደር ቢያከማች ስንት ብር ነው ያከማቸው? 3 ሚሊዮን 5 ሚሊዮን ከዛ በላይ የኢትዮጵያ ገበሬ አሁን ባለው ሁኔታ ይባላል እንጂ ካሽ በቤት በምናምን አለም ቤት በሬ መኪና ገዝቶ ሊሆን ይችላል፣ ካሽ ግን አይመስለኝም። 3 ሚሊዮን ደግሞ ከሆነ ሀፉን በሱ ሀፉን በሚስቱ አድርጎ ትክክለኛን ክፍፍል ይኖራል። እሷም አካውንት አላት፣ እሷም ሴቪንግ አላት፣ እሱም ሴቪንግ አለው። እኛ የምንፈልገው ሴቷም ወንዱም እኩል በሀብታቸው ማዘን እንዲችሉ ስለሆነ በቀላሉ በሁለቱ ስም ሴቭ አድርገው ብር ማስቀመጥ ይችላሉ። እሱ ብቻውንም ሴፍ ካደረገው እንደምታውቁት ችግር ነው። በጋራ ይሆናል። ቢጣሉም ፍርድ ቤት ጭቅጭቁ ይቀንሳል ማለት ነው። ብዙ ሀብት ግን የሚያሰጋን አርሶ አደር አካባቢ የለም። ብዙ ያን ያክል አይደለም። ዋናው የተሰረቁ ሀብቶች ናቸው። እነሱን ነው ማምከን የሚያስፈልገውና ውጭ ቦርደር ላይ እና ከጎረቤት ሀገራት ያሉ ገንዘቦች በጣም ብዙ ብር ነው ጎረቤት ሀገራት ያለው። እነሱ እንዳይገቡ ባሉበት እንዲቀሩ ማድረግ ከቻል በኢትዮጵያ ኢኮኖሚ ውስጥ ሲግኒፊካንት የሆነ ለውጥ ማምጣት ይቻላል። ይህን እያደረግን ዘንድሮ ምርታችንን ካመረትን በሚቀጥለው ዓመት ሁላችንም የምንታዘበው አሁን ካለ ሁኔታ በተሻለ የተረጋጋ ኢኮኖሚ መፍጠር ይቻላል። ይህን ለማድረግ ደግሞ የእያንዳንዱ ዜጋ ቁርጠኝነት ያስፈልጋል። እያንዳንዱ ኢትዮጵያዊ ይህ ብር ለውጥ በየቀኑ የሚያስቸግሩን ኢንፍሌሽን ለማስተካከል እንደመጣ አስቦ፣ እያንዳንዱ ፖሊስና መከላከያ ይህንን ካላደረገ የእሱን ኑሮ መቀየር እንደማንችል አስቦ፣ አንችልም ገንዘቡ መምከን የሚገባው መክኖ የኢትዮጵያ የኢኮኖሚ ስብራት ካልተስተካከለ በስተቀረ የሰራተኛ ደሞዝ ጨምረን ኑሮ ማሻል አንችልም። የባንክ ሰራተኞች አለቆቻችሁ ቢፈልጉ እንኳን ኢትዮጵያውያን ስለሆናችሁ መረጃ ብሔራዊ ባንክ ባዘጋጀው የኢንፎርሜሽን ሴንተርና የፖሊስ ባለው የኢንፎርሜሽን ሴንተር በስልክ በማይከፈልበት እያንዳንዱ የባንክ ሰራተኛ መረጃ እንዲሰጥ፣ እያንዳንዱ ከስተመር መረጃ እንዲሰጥ፣ እያንዳንዱ ጥበቃ መረጃ እንዲሰጥ ይጠበቃል። ይሄን በትብብር በአንድ ወር በተሳካ መንገድ ከሰራን ብዙ ኢሌጋል ልምምዶች ይቆማሉ። ባንክ ብቻ አይደለም፣ ካርታ የሌላቸው ባለቤቶቻቸው የማይታወቁ ህንፃዎች አዲስ አበባ ውስጥ አሉ። ትላልቅ ቪላዎች አሉ፣ ማን እንደገነባው አይታወቅም። 5-10 ተመሳሳይ ቪላ ገንብቶ ያስቀመጠ ሰው ብዙ ነው። አሁን የምትታዘቡ ከሆነ ሰው የሚኖርበት ቤት የለውም። አዲስ አበባ ውስጥ ከፍተኛ ቤት ችግር አለ። ሂዱና ሲኤምሲ አካባቢ ንዱ፣ ቤት እንዳለ ክፍት ነው። የተገነቡ ቤቶች ሰው የለባቸውም።
የተገነቡ ህንፃዎች ሰው የለባቸው፣ ሰው ደግሞ ቤት የለውም። ይህንን ሰውና ቤት ማገናኘት ያስፈልጋል። ማንም ይገንባው ማን፣ ቤት ባዶ መቀመጡ ለሀገር ኪሳራ ነው። ብዙ ክፍት ቤቶች አሉ ሰው የሌለባቸው፣ እነሱም ማገናኘት ያስፈልጋል። ለዚህ ሁሉ የኢኮኖሚክ ስብራት ጥገና የሚሆን ስራ ስለሆነ ባንኮች ደግሞ በደንብ ስለምትገነዘቡ ይህንን ጉዳይ በቅርበት በኃላፊነት ስሜት እንድታግዙ፣ ከሙያም አንጻር ድጋፍ ማድረግ ያለባችሁ አካባቢ ካለ የብሔራዊ ባንክ ከወትሮ በተለየ በሩን ክፍት አድርጎ ይጠብቃችኋል። በሙያ ግዛችሁ ይህንን ሚሽን እናሳካውና እየተንገጫገጨ ያለውን ኢኮኖሚ እናረጋጋው። አለበለዚያ የጀመርናቸው መጨረስ እንቸገራለን። ሁላችሁም እንደምታውቁት በኮሮና ምክንያት የሚያበድር የሚረዳ አቅም አለው የሚባል መንግስትና ሀገር ሁሉ ተጎድቷል። አሁን ለኛ ለመስጠት ሳይሆን ራሱ በሀገሩ ያሉ ስራ አጥ ሰዎች መደጎም፣ ኩባንያዎች መደጎም ፈተና ሆኖባቸው ብዙዎቹ ብዙ የምናገኘው እርዳታ እንዳለ መጠበቅ ሳይሆን በሀገር ውስጥ ያለውን ሀብት በህግና በስርዓት እያገላበጥን ማደግ ማዕከል ያደረገ አካሄድ መከተል ስላለብን በተቻለ መጠን ከፍተኛ ድጋፍ እንድታደርጉልን በዚሁ አጋጣሚ ጥሪ ማቅረብ እፈልጋለሁ። በዚህ ስራ ውስጥ የተሳተፋችሁ የብሔራዊ ባንክ የስራ ኃላፊዎች፣ የማክሮ ኢኮኖሚ ቲም እና የብሔራዊ ባንክ ቦርድ አባላት ከፍተኛ ምስጋና ላቀርብላችሁ እፈልጋለሁ። ባንኮች በዚህ ሚሽን ውስጥ ከመንግስት አቋምና ፍላጎት ጋር ተስማምታችሁ ጥራት ያለው በመንገድ የምትሰሩትን ባንኮች መንግስት በተለየ መንገድ ሪኮግናይዝም ያደርጋቸዋል፣ ፕሮሞትም ያደርጋቸዋል። ላጠፋ ብቻ ለምንቀጣው በደንብ ለሚሰሩት ፕሮሞትም እናደርጋለን። የኢትዮጵያ ህዝብም ለሱ እድገት የቆሙትን ባንኮች አውቆ አሰላለፉ እንዲያስተካክል ፕሮሞት እናደርጋለን። በጥሩ ለማትሰሩ ባንኮች እና አሁንም ኦልሬዲ አንዳንድ በፋይናንሻል ኢንቴሊጀንስ መረጃ እያገኘንባቸው ያለናቸው ባንኮች ደግሞ ጠንከር ያለ እርምጃ እንወስዳለን። እዛ ያለ ማናጀር ሁለተኛ በኢትዮጵያ ባንክ ውስጥ አይሰራም፣ ያ ባንክ በዛ ባንክ አይቀጥልም። የሚጭበረበር ነገር የሚባል በፍጹም ቶለሬት ስለማይደረግ ጥንቃቄ አድርጉ። ቦርድ አባት የጠራንበት ዋናው ምክንያት በኋላ እንዳትጨው አሁን እንድትመሩት ነው። ይህንን ጉዳይ በቅርበት ምሩት። የቦርድ አባላት ሲዮዎች በቅርበት ምሩት። በቅርበት ካልመራችሁ በጉዳዩ ባትኖሩበትም ስላልመራችሁ ትጠየቃላችሁ። ይህን ብዙ ብር ነው ያወጣንበት፣ በጣም ብዙ የደከምንበት ስራ ስለሆነ በቀላሉ ማናልፈው መሆኑ ታውቆ በከፍተኛ ኃላፊነት ስሜት ይህንን ስራ ካሳካን የኢትዮጵያ ኢኮኖሚ ስብራት በከፍተኛ ደረጃ ለማስተካከል እና ሌቦች፣ ብር ያከማችሁ ሰዎች፣ ሙሰኞች የነበረው ይመክናል ከአሁን በኋላ ደግሞ እንዳይንቀሳቀሱ በባንክ ተብሏል። ሙስና እንኳን ከቀነሰልን እኮ ቀላል አይደለም። እሱ ከቀነሰ የኢትዮጵያ ህዝብ ፎይታ ስለሚያገኝ በትብብር መንፈስ ይህንን ፕሮጀክት እንድናሳካ አደራ ማለት እፈልጋለሁ። እስከ ቅርብ ጊዜ ድረስ 10 ቀን 15 ቀን ነው ይሄ ኢንፎርሜሽን ከወጣ። ባለፉት ወራት ፕሮጀክት ኤክስ ብለን አንድም ሰው መረጃውን የካቢኔ አባላት ጨምሮ ብዙዎች አያውቁትም እና የፕሮጀክት ኤክስ አባላት የተሳካ ስራ ስለሰራችሁ እናንተን በጣም አመስገን እፈልጋለሁ። በዚህ መንገድ አዳዲስ ሀሳቦች እያሰብን እየሰራን የሀገራችን ኢኮኖሚ የምናስተካክልበት፣ ሰላማችን የምናረጋግጥበትና የብልጽግና ፋውንዴሽን የምንጥልበት ይሁን። ባንኮች ባገዝናችሁ ልክ አግዙን፣ በተከላከልናችሁ ልክ ተከላከሉን።